Salam Eras Odar channel ተከታታዮች በዛሬ ቪዲዮዬ የአንድሮይድ አፕሊኬሽን እንዴት ኮምፒውተር ላይ በቀላሉ ኢንስታል አድርገን መጠቀም እንደምንችል አሳያችኋለሁ። እስከ ቪዲዮ ፍጻሜ እንድትከታተሉኝ ይያልኩ ቀጥታ ወደ ቪዲዮ ሄዳለሁ። ቪዲዮ ከተመቻችሁ ላይክ በማድረግ እንደዚህ አይነት ወሳኝ መረጃዎችና የተለያዩ ቱቶሪያሎችን ለማግኘት ደግሞ Subscribe ማድረግ ይችላልላችሁ። እሺ በመጀመሪያ የምናደርገው ኮምፒውተራችን ላይ ወዳለ ብራውዘር እንሄዳለን። ለምሳሌ እኔ የምጠቀመው Google Chrome ስለሆነ Google Chrome-ን ከፍታለሁ። ከዛ Google ጋር በመሄድ BlueStacks ብለን search እናደርጋለን። ከዛ ከሚመጡልን አማራጮች እዚህ ጋር BlueStacks.com የሚለው ጋር ክሊክ እናደርጋለን። ከዛ ወደ BlueStacks ሶፍትዌር ዌብሳይት ይወስደናል። ከዛ እዚህ ጋር እንደምታዩት ዳውንሎድ የሚላለ BlueStacks 5 ይላል እዚህ ጋር። እዚህ ጋር ደግሞ ዳውንሎድ ብሎ BlueStacks 10 የሚላለ ይሄኛው የኦንላይን ቨርዥኑ ሲሆን ክላውድ ላይ ባለ ሲስተም አማካኝነት ነው ሶፍትዌሮች እንዲሰሩ የሚያደርገው ወይም አፕሊኬሽኖች። ስለዚህ እኛውን የምንጠቀመው የኛው ነው BlueStacks 5 የሚባለው። ከዛ እዚህ ጋር መጠን ዳውንሎድ እንላለን። ዳውንሎድ ስንል ኢንተርኔት ዳውንሎድ ማናጀር ከሌላችሁ እዚህ ጋር ታች ላይ እንደሚያሳየው ዳውንሎድ ሚል ይመጣላችኋል። ኢንተርኔት ዳውንሎድ ማናጀር ካለ ደግሞ ልክ በዛው አማካኝነት ስታርት ዳውንሎድ ትንታላችሁ። ኦፍላይን የሚጭነው ሲስተም ስለሆነ ቶሎ ነው የሚጨርስልን። ከዛ እዚህ ጋር ኦፕን ይለናል ወይም ኦፕን ፎልደር እንለዋለን። ዳውንሎድ ያደረግነውን ፋይል እንከፍተዋለን። ከዛ እዚህ ጋር latest version is already installed ይላል። እኔ ጋር አሁን ሶፍትዌሩ ስለተጫነ ዳውንሎድ ማድረግ አይጠበቅብኝም ማለት ነው። እናንተ ጋር እዚህ ጋር ዳውንሎድ የሚል ወይም ኢንስታል የሚል ይመጣል። ቀጣይ ኢንስቶል ትሉታላችሁ። ኢንተርኔት ክፍት ማድረጋችሁ እንዳትረሱ። ዴታ ኢንተርኔት ኦን መሆን አለበት። ከዛ ዳውንሎድ አድርጎ እንደጨረሰ ልክ እዚህ ጋር እኔ ጋር እንደምታዩት ላውንች ሚል ይመጣላችኋል። ወይም ደግሞ ጋር እንደምታዩት ዲስክቶፕ ላይ ሾርትከት ያስቀምጥላችኋል ከጨረሰ በኋላ ማለት ነው። ከዛ እዚህ ጋር እኔና BlueStacks 5 የሚለውን እንከፍተዋለን። በምንከፍትበት ሰዓት እንደምታዩት እዚህ ጋር ሎድ እያደረገ ነው። እንደ ኮምፒውተራችሁ ፍጥነትና ኳሊቲ ሊያያል ማለት ነው ሎድ የሚያደርግበት ፍጥነት። BlueStacks ሶፍትዌሩ ለሚኒመም ሪኳየርመንቱ ራማቹ 4GB መሆን አለበት። ከ5GB በላይ ደግሞ ሃርድ ዲስክ ስፔስ ሊኖራችሁ ይገባል። እና ደግሞ ኦፕሬቲንግ ሲስተማችሁ ከዊንዶውስ 7 እና ከዛ በላይ መሆን አለበት። አሁን ልክ እንደምታዩት ስልካችን ላይ ያሉት አፖችን የሚመስል ነገር እዚህ ጋር ይመጣልናል። አሁን እዚህ ጋር ቀድሜ የጫንኳቸው አንዳንድ አፕሊኬሽኖች አሉ። ቀጣይ አፕሊኬሽኖችን ለመጫን ከፈለጋችሁ እዚህ ጋር ፕሌይ ስቶር አለ። ልክ አንድሮይድ ፎናችን ላይ ወይም የምንጠቀመው ስልክ ላይ እንዳለው ማለት ነው። እዚህ ጋር ሲስተም አፖች አሉ። ክሮም አለ፣ ሴቲንግ አለ፣ ካሜራ የሚል አለ። ለምሳሌ ሴቲንግ ጋር ስንገባ ልክ ስልካችን ጋር እንዳለው ኖርማል ሴቲንግ ይኖራል ማለት ነው። እዚህ ጋር ደግሞ መቆጣጠሪያ ሜኖች አሉ። ልክ እዚህ ጋር የምታያቸው ይሄ እዚህ ጋር ፉል ስክሪን ማድረጊያ ነው። እዚህ ጋር ድምጽ መቀነሻና መጨመሪያ አለ። ልክ እንደ ስልካችን ኦፕሬት እናድርገው ማለት ነው። የተለያዩ አይነት ሜኖች አሉ፣ እነሱን ማለት እንችላለን። እዚህ ጋር ደግሞ ባክ ሆም እና ልክ ስልካችን ጋር እንዳለው ታቦች ማውጣት እንችላለን። ሪሴን ታቦች ልክ እንደምታዩት እንደዚህ ማለት ነው። ስክሮል እያደረግን ስልካችን ጋር እንዳለው እንትን ማለት እንችላለን። ሆም ላይ ስነካ ደግሞ ሆም ይመጣልናል። ይሄ ደግሞ ባክ የምንልበት ነው። አፕሊኬሽኖች ዳውንሎድ ማድረጋውን ከፈለግን የአንድሮይድ አፕሊኬሽኖች ፕሌይ ስቶር እንከፍታለን። በምንከፍትበት ሰዓት ስልካችን ጋር ሎግ እንደምናደርገው ሎጊን አድርገን በጉግል አካውንታችን ሎጊን አድርገን እንገባለን። ለምሳሌ የእኔ ጉግል አካውንት ኦልሬዲ የገባውበት ስላለ እንደዚህ ይመጣል ማለት ነው።
ከዛ እንደምትፈልጉት የፈለጋችሁትን አፕሊኬሽን መጫን ትችላላችሁ። ለምሳሌ እዚህ ጋር Facebook Lite ሚላለ ሷን ኢንስቶል እንላታለን። ኒክስል ካች ጋር ዳውንሎድ እንደማለት እዚህ ጋር በስክሮል ይዘን በምንወርድበት ሰዓት ኖቲፊኬሽን ባሩን ይከፍትልናል። አሁን Facebook Lite እየጫነች ነው ዳውንሎድ ጨርሳለች። እንደምታዩት እዚህ ጋር ለምሳሌ ሌሎች አፖችን እንፈልግ እዚህ ጋር ፈለጋችሁት ልክ እንትን ጋር እንደምታዩት ስልካችሁ ጋር እንደምታዩት ነው ሁሉ ነገር ተመሳሳይ ነው። የምትፈልጉትን አፕሊኬሽን ብቻ መርጣችሁ ኢንስቶል ትላላችሁ። ለምሳሌ እዚህ ቲክቶክም ላይትን ዳውንሎድ እናድርገው ሜጋባይት ትንሽ አነስ ስለሚል ኢንስቶል እንለዋለን። እንደምታዩት ዳውንሎድ እያደረገ ነው። አሁን ጨርሶ ኢንስቶል ያደርግልናል። እንደምታዩት ኢንስቶል እያደረገ ነው። ኢንስቶል አድርገው ሲጨርስ ኦፕን የሚል ይመጣልናል። ስልካችን ጋር ልክ ተመሳሳይ ነው አብዛኛው ነገር። ከዛ ወደ ሆም እንሄዳለን። ወደ ሆም ስንመለስ አሁን የጫልናቸው አፕሊኬሽኖች እዚህ ጋር Facebook Lite እና TikTok Lite አሉልን ማለት ነው። ስለዚህ እነሱን አሁን ክሊክ ስናደርግ TikTok Lite TikTok በዚህ መልኩ ይከፍትልናል ማለት ነው። እንደምታዩት እየከፈተ ነው። ልክ እንደምታዩት ፌስቡክንም እንደዚህ በተመሳሳይ መንገድ መክፈት እንችላለን ማለት ነው። ወደ አድርጎ ይከፍትልናል። ልክ ስልካችን ላይ እንደምንለው አለው እንላለን። አሁን እዚህ ጋር ቀደም ያስገባሁት እንትን ስለነበር በዛ ሎጊን ማድረግ እችላለሁ። እናንተ ኢሜል እናንትራችሁ አስገብታችሁ ሎጊን ማድረግ ትችላላችሁ። እንደምታዩት ፌስቡክ እየተጠቀምኩ ነው። ሌሎች አፕሊኬሽኖችም ልክ በአሁኑ ማሳያችሁ መልኩ በፕሌይ ስቶር ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ቴሌግራም ልክ እንደዚሁ ኢንስቶል ማድረግ ትችላላችሁ እዚህ ጋር። ከዛ ዘግተን እዚህ ጋር መጠን ብሉ ስታክንስ ዘግተን ስንወጣ ቅድም ዳውንሎድ ያደረግናቸው አፕሊኬሽኖች እዚህ ጋር ተጭነው እናገኛቸዋለን ማለት ነው ዲስክቶፓችን ላይ። ከዛ መጠን እዚህ ጋር ለምሳሌ Facebook Lite ስንከፍት ቀጥታ ወደ ብሉ ስታክ ሶፍትዌር ይወስደናል ማለት ነው። ቀጥታ እንደምታዩት ወደ ፌስቡክ ገብቷል ማለት ነው። ልክ በዚህ መልኩ መጠቀም እንችላለን። ልክ እንደ አፖቹም የተለያዩ ጌሞችንም መጫወት እንችላለን። እዚህ ጋር ዳውንሎድ በማድረግ የተለያዩ ጌሞችን የስልክ ጌሞችን በፒሲያችን መጫወት እንችላለን ማለት ነው በቀላሉ። እዚህ ጋር እንደምታዩት ኖርማል ፕሌይ ስቶር ላይ ገብታችሁ አሁን ለምሳሌ እዚህ ጋር ፐብጂን በኮምፒውተራችሁ በልዩ ጥራት ትጫወታላችሁ። አሁን ላይ እንዲሁም አብዛኛው ሰው ፐብጂን እየተጫወተ ያለው ከስልክ እኩል በብሉስታክን በመጠቀም ሲሆን ብዙዎች ነገሮችን አቅሏል ማለት ይቻላል። ያጫወት እንትናችንን ማስተካከል እንችላለን። የተለያዩ ሴቲንጎችን አስተካክለን በኮምፒውተራችን ፐብጂን መጫወት እንችላለን ማለት ነው። የተለያዩ ጌሞች አሉ እንደምታዩት ዳውንሎድ አድርገን መጫወት እንችላለን። ለምሳሌ ማይ ፌቨሪት ጌም ቬክተር ቱን ዳውንሎድ አድርገን እስኪ እንሞክረው። እንደምታዩት ኢንስቶል እያደረገ እየጨረሰ ነው። ኦፕን እንለዋለን እስኪ እንየው። እንደምታዩት ጌሙ በዚህ መልኩ ይጀምርልናል። ኮምፒውተራችሁ ተች ከሆነ የተችሹን መጠቀም ትችላላችሁ፣ ተች ስክሪኑን ወይም በማውሳችሁ ከፍ ማድረግ ትችላላችሁ። ልክ እንደዚህ እንደምታዩት
ወይም ደግሞ ኪቦርዳችሁ ላይ መጠቀም ትችላላችሁ። እኔ አሁን በኪቦርድ ነው እየተጠቀምኩ ያለሁት። እንደምታዩት ኪቦርዳችሁ ላይ ባሉት ዳይሬክሽን ኮንትሮሎች መጠቀም ትችላላችሁ። እንደምታዩት በዚህ አይነት መንገድ ጌሞች መጫወት ትችላላችሁ። ለምሳሌ ኮምፒውተራችሁ ራሙ ትንሽ ያነሰ ከሆነ እዚህ ጋር ሴቲንግ ላይ የተለያዩ ሴቲንግ ማስተካከያዎች አሉ። ለምሳሌ እዚህ ጋር ፐርፎርማንስ ላይ ፐርፎርማንስ ሞድ የሚለውን ባላንስድ ወይም ሎሚ ሞድ ታደርጉታላችሁ፣ ያነሰ እንትን ካላችሁ ማለት ነው። እዚህ ጋር ፍሬም ፐር ሰከንዱ መቀነስ ትችላላችሁ። ዲስፕሌይ እዚህ ጋር ደግሞ እንደምታዩት አለ። ይሄ ማክሲመሙ ነው። ለምሳሌ እዚህ 1080 በ7 ያ ታደርጉታላችሁ። ባሪክ ፐርፎርም እንዲያደርግላችሁ ኮምፒውተራችሁ የወረደ ወይም ያነሰ እንትን ካለው ራም ወይም ግራፊክስ ካርድ ካለው እነዚህ ሴቲንጎች እየቀነሳችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። እንግዲህ እንደተለመደው ከቪዲዮ ከተመቻችሁ ላይክ በማድረግ ለቻናላችን አዲስ ከሆኑና ደግሞ እንደዚህ አይነት ነገሮች እንደዚህ አይነት የተለያዩ መረጃዎች አዲስ ነገሮች የተለያዩ ቱቶሪያሎች እንዲደርሷችሁ ከፈለጋችሁ ደግሞ ሳብስክራይብ በማድረግ መከታተል ትችላላችሁ። አመሰግናለሁ። ቻው።